ጀግና ይላል። አሁን ማነብላችሁ መጻፍ ምን ይላል? ጀግና አንድ ታሪክ ልንገራችሁ። በጣሊያን ዋና ከተማ ሮም ውስጥ በተደረገ የኦሎምፒክ ውድድር ላይ ያጋጠመን ታሪክ ነው የምነግራችሁ። እሺ። በሮም ማራቶን ውድድር ሊጀመር ሲል አንድ አፍሪካዊ ሯጭ አካባቢውን ተመለከተ። በውድድሩ ቦታ ላይ ያሉትን አትሌቶች አየ። ብዙ ነጭ አትሌቶች እያማሟቁ ነበር። በውድድሩ ላይ እንደሚያሸንፉ የተገመቱት ነጮቹ አትሌቶች ናቸው። ነጭ ምን ማለት ነው? ፈረንጆቹ አትሌቶች ናቸው። እሺ። ሁሌም በኦሎምፒክ ውድድር የሚያሸንፉት እነሱ ናቸው። አንድም አፍሪካዊ በኦሎምፒክ ውድድር ወርቅ አግኝቶ አያውቅም። ስለዚህ ያንን አፍሪካዊ ሯጭ ልብ ያለው ሰው አልነበረም። ውድድሩ እንደተጀመረ አውሮፓውያኑ አፈተለኩ። እንደለመዱት ወርቅ ለማግኘት እርስ በርስ መፎካከር ጀመሩ። በኋላ ግን በቅርብ ርቀት አንድ አፍሪካዊ በባዶ እግሩ እየሮጠ ሲከተላቸው ተመለከቱ። በባዶ እግሩ መሮጡ እያሳቃቸው ፍጥነታቸውን ጨመሩ። ነጮቹ ሯጮች ፍጥነታቸውን ቢጨምሩ ባለባዶ እግሩ ሯጭ ከጠገባቸው አልተለየም። በፈጠነ ቁጥር ይፈጥናል። እንዲያውም አንዳንዶቹን እያለፈ መምጣት ጀመረ። ይህኔ መሳቃቸውን ትተው ባላቸው ኃይል ወደፊት ተስፈነጠሩ። ነጮቹ ሯጮች ከጥቁሩ ሯጭ እንደቀደሙ ተሰማቸው። ምን ያህል እንደቀደሙት ለማወቅ ወደ ኋላ ሲመለከቱ አጠገባቸው ነው። እንዲያውም በደንብ እዩኝ ብሎ ነው መሰለኝ ተፈትልኮ ከፊታቸው መሮጥ ጀመረ። ይሄ ባለባዶ እግር ጥቁር ሯጭ ፍጥነቱን ጨመረ። ሁሉንም አትሌቶች ቀድሞ አሸነፈ። አፍሪካ የመጀመሪያውን የኦሎምፒክ ወርቅ ሜዳሊያ አጠለቀች። ጋዜጠኞች የማያውቁት ሯጭ በማሸነፉ ተደነቁ። ይሄ ሰው ማን ነው ብለው ጠየቁ። አንድ የሯጩ ማንነት የሚያውቅ አፍሪካዊ እንዲህ አላቸው፣ የሯጩ ስም አበበ በቂላ ይባላል፣ ዜግነቱ ደግሞ ኢትዮጵያዊ ነው። ከአበበ በቂላ ድል በኋላ ኢትዮጵያውያን አትሌቶችን የሚወዳደራቸው ጠፋ። ማሞ ወልዴ፣ ምሩጽ ይፍጠር፣ ጌጤ ዋሚ፣ ኃይሌ ገብረስላሴ፣ ደራርቱ ቱሉ፣ ቀነኒሳ በቀለ፣ ገዛኸኝ አበራ፣ ጥሩነሽ ዲባባ፣ መሰረት ደፋርና ሌሎቹን በየጊዜው ያሸንፋሉ። አሁን ጋዜጠኞቹ እነዚህ እነማን ናቸው አይሉ፣ ሁሉንም ያውቋቸዋል። ኢትዮጵያውያን አትሌቶች የሀገራችንን ስም የሚያስጠሩ ጀግኖች ናቸው። ስፖርት ሀገርን ያሳውቃል። በአትሌቶቻችን የተነሳ ሀገራችን ትታወቃለች። የስፖርት አንዱ ጥቅም ይሄ ነው። ከሁሉም ዘመናዊ የስፖርት አይነቶች ይልቅ አትሌቲክስ ሀገራችንን አሳውቋል። በእግር ኳስ፣ በእጅ ኳስ፣ በቅርጫት ኳስ፣ በመረብ ኳስ ከምንታወቀው በላይ በአትሌቲክስ በዓለም እንታወቃለን። በጠረጴዛ ቴኒስ፣ በቦክስ፣ በብስክሌት እና በመኪና ውድድር ከምንታወቀው በላይ በአትሌቲክስ እንታወቃለን። አትሌቲክስም ሆነ ሌሎች ስፖርቶች ሀገርን ያሳውቃሉ። ስፖርት ሀገርን ከማስታወቅ ባሻገር ብዙ ጥቅም ይሰጣል። ስፖርት አካላችንን ይገነባል፣ አይምሯችንም ንቁ ይሆናል። አካሉ በተገቢ ሁኔታ የተገነባ ልጅ ለበሽታ አይጋለጥም፣ ድካም አይሰማውም፣ ቀልጣፋ ይሆናል። በዚህም የተነሳ ደስተኛ ነው። ስፖርት ጠቃሚ በመሆኑ ሁላችንም ልንሳተፍበት ይገባል። ስፖርት መስራት እድሜ አይወስነውም። በየትኛውም እድሜ ክልል ያለ ልጅ ስፖርት መስራት ይችላል። የሚሰራው ስፖርት ግን አቅሙ የሚፈቅድለትን ያህል መሆን አለበት። ከአቅማችን በላይ የሆነ ስፖርት መስራት ይጎዳናል። አቅማችን የሚፈቅድልንን ያህል ስፖርት መስራት ግን ይጠቅመናል። አሁን ደስ የሚል ነገር ልነግራችሁ ነው። ብዙ ልጆች አልሰሙኝም። ስለዚህ እኔ ነኝ የምጠይቀው። የሰማኝ ልጅ ማን እንደሆነ አይቻለሁ። እሺ፣ አረ እኔ አይቻለሁ። ያልሰሙኝንም አይቻለሁ፣ የሰሙኝንም አይቻለሁ። አሁን መጀመሪያ በአፍሪካ የመጀመሪያ ወርቅ ያመጣው ሰውዬ በባዶ እግሩ የሮጠው ማን ነው ስሙ? ሲ አልሰማችሁኝም። በትክክል የሰማ ልጅ ብቻ ነው እጁን የሚያወጣው። እሺ እሺ። ጎበዝ ልጅ። እሺ ማን ነው ስምሽ? አቢጊያ ነይ። አቢጊያ ኢታል ለአቢጊያ መጻፊን ስጪኝ። ኔኔ ቆንጆ ጎበዝ ልጅ ስለሰማሽኝ በጣም አመሰግናለሁ። እሺ አቢጊያ፣ እሺ ሌላ ጥያቄ ልጠይቃችሁ ነው።
አሁን ያነበብኩላችሁ ታሪክ ስንት አመት ነው ያለፈው? የዛሬ ስንት አመት ነው የሆነው አልኳችሁ? ብራቮ ጎበዝ ካሚዮ እጅ አውጥቶ ነው የሚመለሰው አልኩም። ማን ነው ስምህ? እሺ አሜን። በጣም አመሰግናለሁ አሜን። የጎበዝ ልጅ በትክክል ያዳመጡ ልጆች ትንሽ ናቸው አይቻለሁ። ስላዳመጠኝ ነው የሰጠሁት። ከዛ በኋላ እሺ በአለም አገራችን ኢትዮጵያ የምትታወቅበት ስፖርት ምንድን ነው የሚባለው? ማን ነው ስምሽ? በጣም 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 አመሰግናለሁ ጎበዝ ልጅ። ሌሎቻችሁ አልሰማችሁኝም? የሰማችሁኝንም አመሰግናለሁ። ስለመለሱልኝ ነው ለነሱ የሸለምኩት አይደለም? ለሌላ ጊዜም እንደምታረጉት ታሪክ ሲነበብላችሁ በትክክል ታዳምጡና ከዛ ደግሞ መልስ ትመልሳላችሁ አይደል? አይደል? እጅግ በጣም አመሰግናለሁ ስላዳመጣችሁኝ። እንደዚህ ጎበዞች ከሆናችሁ ጥሩምቤ ሌላም ቀን መጣ መጻፍ ታነብላችኋለች። እሺ አመሰግናለሁ። እኔ አመሰግናለሁ። ተባረኩ ደጉልኝ። እሺ አሜን አሜን። ቻው ቻው።